ባንቺ ብር ሰዎች እንግዲህ 16 አመት ሞልቶኛ እንዴ እንዴ እኔ 45 አመት ነው ይህ የድንቃ ድንቅ ዩቲዩብ ነው ሰብስክራይብ እንደነ ስለኝ የተከበራችሁ ተመልካቾች እንደምን አላችሁ ይህ የድንቃ ድንቅ የዩቲዩብ ቻናል ነው እንኳን ደህና መጣችሁ ዛሬ ምን እንደተለመደው እንግዲህ በሌላ ቪዲዮ ከቻልንላችሁ አይገርምም ይገርማል ዛሬ እንግዲህ የመጣ ነው ከበርካታ ካናት ቆይታ በኋላ ነው ብዙዎቻችሁ ድንቃ ድንቅ ምን ነው ጠፋ አህያላችሁኝ ነው ገብቶኛል ጣፍቻለሁ እንግዲህ ሰሞኑን በጣም መነጋገሪያ የሆኑ ቪዲዮዎች ነው ያየን ቆይታ የምናደርገው ከነዚህ መካከል ግን ዩቲዩበሮቹ አብረሽና ሩታ በብዙዎቹ መነጋገሪያ ሆነዋል የነሱ ጉዳይ በደንብ ዝርዝር እናረጋዋለን ወነቱንም ፍረጥረጥ እናረጋዋለን የሪአክሽን ቪዲዮዎችም እንደተጠበቁ ናቸው እነዚህንና ሌሎችን ቪዲዮዎች ነው ያያየን ቆይታ የምናደርገው እናንተ ግን ስትገቡ ይሄን ቪዲዮ ላይክ አርጉኝ ፈልገው ነው አዳዲስ ከሆናችሁ ደግሞ ለቤቱ ሰብስክራይብ አድርጉ ይመቻችሁ እንግዲህ ላስት ቪዲዮ ላይ አንድ ጥያቄ ጠይቂያችሁ ነበር የጥያቄውን አሸናፊም አሁንን መለከታለን እንግዲህ እንደምታዩት ከ600 በላይ ኮሜንቶች አሉ ከዚህ መሐከል ማን ነው አሸናፊው እዚች ጋር ስታርት እንትሏን አንዴ ነካረጋታለሁ ከዛ ይሽከረከራል ኦ ዩዘር ውሽማዋን ብታይ ባሏን ጠላች ብሏል ተጠንተመስ ለማንኛውም ግን እስከዛሬ ድረስ የምጠይቃቸውን ጥያቄዎች ምንም ሽልማት የላቸውም ነበር ብዙዎቻችሁም ለምንድን ነው ሽልማት ማትሸልም ብላችሁ ጠይቃችሁ ነበር አዎ አው አሁን ግን ስፖንሰር ተገኝቷል ኦ ስለዚህ በየቪዲዮ አንድ አንድ ሺህ ብር ሽልማት ከዚህ በኋላ ተዘጋጅቶላችኋል ከሚቀጥለው ቪዲዮ ጀምሮ ማለት ነው አንድ አንድ ሺህ ብር ለአሸናፊዎች ይሸልማሉ ለማንኛውም ጥያቄዎችንም ስትመልሱ የተለያየ ሐሳብ አስተያየትም ሲኖራችሁ እኔን የምታገኙበት የኢንስታግራም አካውንት አስቀምጨላችኋለሁ እኔን የኢንስታግራም አካውንት ካሁኑ ፎሎ ያደረጋችሁ ከኔ ጋር ኮንታክት ማድረግ ትችላላችሁ እጅ ጋር ጋር ያመሰግናለሁ ይመጫችሁ ደሳለኝ ስለዚህ የዛሬው ጥያቄ የሚሆነው የማን እርሻ ብለህ ራስ የማን ዳሽ ብለህ ውረስ ዳሽ ሙለው በትክክል ሙሉልኝ ሀ የማን ሚስት ለ የማን መሬት ሐ መርሃ የማን እርስት መ መልሱ የለም መልሳችሁን ኮሜንት ላይ አስቀምጡልኝ አሸናፊው በሚቀጥለው ይጀላችሁ ከችላለሁ መልካም እድል እሻውን በቀጣ ወደ ቪዲዮዎችን እንሄዳለን በመጀመሪያ ሪአክሽን ቪዲዮዎችን እናስቀድም ኦኬ እንግዲህ ይሄን ሳምንት በጣም መነጋገሪያ የሆነው ነገር ምንድነው ይሄ ኡቭ ነው እስክርጣፕ ምናምን የሚባል ነገር እስክርጣፕ ብለናል ኡቭ ምናምን ኡቭ ነን ጋባ በተለይ ደግሞ በእናቶች ብዙዋል ኡቭ ነው እስክርባፕ እሺ አቆንጂ አረ ወናል ሻናግ አመን ፊስካል ባውና ማለት ነው ለሙላ ከጥፋን ሶልሻ ማለት ነው ሴት ልጅ ላይ ጅን አጣምሰ አዎ አ
ተርፈሻል ግን ሴት ልጅ ላይ ጅን አታንሳ እና ግር ነው የሚሻለው ጠቅለለ ተጠላት ውዴ ስማኝማ ኦኬ ቀልድ ቀልድ ካሳከኝ ሽማግሌ ልጋ ታገባኛለህ እሺ አንድ ሰውዬ ነበር ልንገርሻ ንገረኝ ንገረኝ ሚስቱ በድንገት ትሞትበታለች ኦይ አሁን እኮ ሀዘኑ ላይ ነው ያለነው ቀልዱ ላይ እኮ ገና አልደረስኩልሽም አይ በቃ ላካቸው ላካቸው ሀዘኑንም ሳቅ አረግሽው በግልጽ ዝም ብለህ አግባኝ አትይው እንጂ አሁን ምንም ያስቅ ነገር ተናግሮ ነው ከሱ ሲልክ አንቺ ሳቅን ያሳቀኝ ሆነ ይሄ መዳፈ ባቢ ሆነ ቦን አደረ ትራንስፖርት አታገኝም እንዴ አታገኝም ትራንስፖርት እሺ መሳፈር አስጠኝ ምንድነው መሳፈሪያ አረስጠኝ እኔ አባትሽ ነኝ እንዴ መሳፈሪያ ተጠቅሽ ምን መስራት አንቺ ሳፍ የትራንስፖርት ነው የትራንስፖርት ነው ይሄ ለክራይ ነው ምንድነው ፍቅረኛለሽ አዎ አለኝ ዛሬ ትገናኛላችሁ አዎ ዛሬ አገኘዋለሁ ዛሬ ትገናኛላችሁ ኦኬ ራት ምናምን ትበላላችሁ አዎ አንድ ላይ ነው ዛሬ ምን በለው ከዛስ ትለያያላችሁ ወይስ አንድ ላይ ነው ኧረ አናድርም እኔም ወደ ቤቴ እሱም ወደ ቤቱ አታድርም ወራታችሁ ምትለያዩት በቃ ይሄ ነው በቃ እንዴ ይሄ ማኮ ነው የነገርኩ ነገር ነው እኔ ነገርኩ ነው እኔ መልሰም እንደገኝ ነገር እንደገኝ ነው ባክሽ ምን ትላለች ስራ በርክቷል በጣም አስማት ሊመስላችሁ ይችላል ግን በዚህ ነገር እኔ ብቻ አይደለሁም እየተሰቃየሁ እየተማረርኩ ያለሁት በተለይ እኛ ቴሌግራም ተጠቃሚዎች ተሰቃይተናል ለምን የሆነ ሰው የሆነ ሊንክ ይልክላል ከሊንኩ በላይ ያለው ጽሑፍ ምን ይላል የሰላም ተስፋዬን የድብቅ ቪዲዮ ማየት ከፈልጋችሁ ከታች ያለው ሊንክ ተጫኑት ይላል ወይ ደግሞ ምን ይላል ጎሳዬ ተስፋዬ ቴዲ አፍሮን በቴስታ ሲያንቀባርረው በቪዲዮ ማየት ከፈለክ ከታች ያለው ሊንክ ተጫን ይላል ልክ ሊንኩን ስትነካ ወዴት ነው የሚወስድ አባቴ መሪጌታ የባህል ህክምና ይላል አባቴ 67 ችጋር ችጋር የሆነ በሽታ ይጠራባል የሚያስጨንቅ በሽታ ያለብህ መስሎ እስኪሰማ ድረስ ትጨነቃለህ ነው ማለት የበሽታዎቹ ስም ማስጨነቅ ከምር እንዲያረ እንዶ ማስተውሶ ልንገራችሁ ለጨጥ ለቂጥኝ ለጃምቡሌ ለባምቡሌ ምናምን አንዳንድ ደግሞ ግርም በቃ በሳቅ ፍርስ የሚያደርጉላ ይህም በሽታ ነው እንዴት ላለው ግርማ ሞገስ በሽታ እንደሆነ የሚገምት ሰዋል ለግርማ ሞገስ ለሰውነት ክሳት ይላል ለሰውነት ክሳት አባቴ ሳይንሱ ራሱ መፍትሄን አያውቀውም ብላ ነው የሚድር ከደም ጋር የሚስማማውን ብላ ግፋ ጅም እውነቱን እኮ ነው በነገራችን ላይ ቴሌግራም ላይ ስትገቡ በቃ ብዙ ነገር ነው የምታዩት እና ልክ ከላይ ምናምን ከበሩ ስታዩት የራቁት ፎቶ ነው እና የሆነ ያጓጓቸዋል ገብታችሁ ለማየት ከዛ ይህን ቪዲዮ ለማየት ሊንኩን ተጫኑ ይላችኋል አንተ ደግሞ እውነት መስሏችሁ ሊንክ ትጫናላችሁ ስትጫኑ የሚወስዳችሁ የት ነው የራሳቸው አጀንዳ ላይ ቁጭ ይሄ ፒፕል እንደዚህ ነው የሚረዳው ቀጥታ ገባ ብትለው አይገባልን የሆነች ነገር ታሳየውና ፒፕሉ ዘው ብሎ ይገባላል ለአንተ ወጥመዷን ማጥመድ ነው ጊዜው የወጥመድ ነው ገብቷል ወይስ ላብራራለን እንዴ እንዴ እኔ ከሰውየው የጣት አቀሳሰር ይልቅ ማለት ነው ያኛው መጥቶ ያስተካከለለት ነገርስ እየተመታ ነው ሰውየው ግን ፍላጎቱ ሌላ ሳይሆን አይቀር እኛ አልተረዳ ነው እንጂ ፍላጎቱ ሌላ ነው ሌላው መነጋገሪያ የሆኑት እንግዲህ ጥንዶቹ ላይቭ ላይ ቲክቶክ ላይ ተወጣጥቦ ነው የምላችሁ ተወጣጥቦ ምን እሺ ነው እስከሚያስብል ድረስ እንደስማው እሺ ማካጅረው ለካ እዚህ ቁጭ ብለህልኝ ነው ያለኸው እኔ እዛ ለባብሽ እየጠበቅኩ ውዴ አም ሶሪ ግን አጋጣሚ ጓደኛ ሼር አርጋኝ እኮ ነው የገባሁት እንዴ ምን ያረግልሃል ምንድነው አንተ ቆይ ቲክቶክ ላይ ምንድነው የሚሰራልህ ምን አለበት ቁጭ ብለህ ተጠብቀኝ እዛው አረ እቴ ምንሽ ማረ አልመጣሽም እስከዛ ድረስ እኔ እስከምመጣ መጠበቁ ምን ችግር አለው ነው ምልህ ግዴታ ነው አም ቲክቶክ ላይ ቁጭ ብለህ አንተ ከጓደኞቹ ጋር መለፍ አደዱ እንት ከመጣለው አንቺ ያለሽው እዛ እንዴ ምን ችግር አለው ቤተ ቁጭ ብለህ አርፈህ ብትቀመጥ ነው ምልህ ምን ችግር አለው ምን ያረግልሃል አብረን ነው ማለት የተነጋገር ነው አንተ መቼ ነው ግን ቆይ እኔን የምታስደስተኝ መቼ ነው እንደሱ እንደ ጓደኞቼ አይነት ባሎች የምትሆነው ግን እኔ ግራ ግብት እኮ ነው ያለኝ እስኪ ቤት እስከመጣ ጠብቂኝ ለብሰ ጠብቀኝ ነው ያልኩ እንጂ ቲክቶክ ላይ ሄደህ ተሰቀል አይደለም ያልኩ ምን ያርግልሃል ቲክቶክ ለዛሬ ቢቀር
ምን ያረግላል እስቲ ንገረኝ። ቤት ውስጥ ብቻዬን ከመሆን ብዬ ሼር ሲያረጉኝ ገባ። ምን ትሆናለህ? ትሞታለህ? ቲክቶክ ባታወራ ትሞታለህ? ንገረኝ እስቲ። አንተች ቀንዳም ናት። ምንም ይሁን በቃ ምንም ይሁን እኔ ለባብሰ ጠብቀኝ ነው ያልኩ እንጂ ቲክቶክ ላይ ቁጭ ብለህ ከዚህ ጠቀልባደ ምን ያረግላል? ምንነትህን ልታሳይ ነው? ምንድን ነው የምታሳየው? እስቲ ንገረኝ። ምን ልታሳየው ነገር የለም። ከጓደኞች ጋር ይጫወኩ ነበር። ጓደኞች በለጡብህ ከኔ? አንቺ የለሽም። ቁጭ በልና ቀይ ለብሰ ጠብቀኝ። ባኖርስ ለብሰ ጠብቀኝ ነው ያልኩ አደለ? ለብሰ ጠብቀኝ ማለት ግባና ቲክቶክ ላይ ተለፋደድ አደለም? ገባ አደለ? ይኸውልሽ ውዴ፣ በቃ ንታምትቻሉ አንሄድ። ተናደሻል? ልስን ተናደሻል? አልፈልግም። አንተ መቼም የሰው ጓደኞቼ ይሄ ወጥተው ዲነር እኔ ግዴታ እኔ ነኝ እንደውም ይሄንን እኮ ያዘዝኩ ለብሰ ቀይ ለብሰ ጠብቀኝ አብረን ኢቭ ሄደን እናወራ እንጫወታለን። ይሄንን ነገር እኮ አንተነ ፕሮግራም አድርገህ መጠበቅ ነበረ። እኔ ቀይ ልብስ የሚባል ነገር ላይክ የማልወደው ነገር ነው፣ ግን አንቺን ደስ ይበልሽ ብዬ ነው። ደስ ይበለኝ? ወይኔ ጌታ አምላክ የገባት መተህ ብትወስደኝ እሺ፣ መተህ ፒክ ብታደርገኝ ምን ችግር አለሽኝም? እቤት እመጣለሁ ነው ያልሽኝ? እኔ ነኝ ግዴታ ሁሉን ነገር ማለት ያለብኝ? ፍቅር ለምንድን ነው የማትረዳኝ? ሁሉን ነገር እኔ ነኝ መናገር ያለብኝ? እኔ ነኝ የማስተምርህ? ይሄ ነገር እውነት ነው እንዴ? ሁሉን ነገር እኔ ነኝ እንዴ የማስተምርህ? አንተ አታውቅም እንዴ? ራስህ ፍራንክ እንዳይሆን ግን ከምር እንዴ ስለ ዲነርም ስለ መውጣትም ስለ መልበስም ስለ አለባበስም ስለ ሁሉም ነገር እኔ ነግሬ እችላለሁ እንዴ? እስከ መቼ ነው የምነግርህ? አንታታቅም እንዴ? የክሪስማስ ኢቭ ነው፣ በሰላም እናሳልፈው። መቼ ታውቀዋለህ አንተ? እሱን ኢቭነቱን መቼ ረስተኸዋል እኮ አንተ። መቼ ታውቀዋለህ? ጓደኞች አይደለም እንዴ? አንቺም ትገባያለሽ አይደለም እንዴ? አንዳንዴ ዋትስ ቢግ ዲል። ብገባማ ከአንተ ጋር አብሬ አንተ ባለበት ሰዓት ላይ ነው እኔ ቲክቶክ ላይ የምገባው። ብቻ ይኸው መጣሽ፣ ይኸው መጣሽ። ከወንዶች ጋር ደግሞ ስለፋድል አይተኛል እንዴ? አንተ እኮ ከሴቶች መሀል ቁጭ ብለህ ልብስ ይናያችሁልኝ ምናምን ምን ያስፈልጋል? አላልኩም ቀይ ለበስክ ዛሬ ስትሉ ውዴ አዛኝ ነው አልኩኝ። ዘገኝ ዘገኝ ዘንድሮ ባልና ሚስት መንሽ። መቼም በዚህ እድሜያችሁ ፕራንክ አታደርጉንም አይደል? ፕራንክ አትሉንም። ቢኒያም አምሳሉ ማን ነው ባል? እኔ እንጃ አባቴ፣ እኔ ራሱ አላወቅኩትም። ማን ነው ባል? እኔ እንጃ። ትዳር እንደዚህ ከሆነ ፈጣሪ በቃ አላገባም። እውነትሽን ነው አታገቢም። ሴት ልጅ ኮስተር ሰተር ስትል ነው የሚያምርባት። እንዲህ ሚዲያ ላይ አባባባ ስትል አያምርባት። ኮሳኮስከኝ ለባሏ ዝቅ ስትል ነው የሚያምርባት። አይደለም አይደለም ነው። ካልወረድከኝ ነው የምቀጥለው። ቻው ብለን ነው። አይወርድም አይወርድም። ቻው ደህና ደሩ ወሪ አይ ከመሞት መሰንበት ይሻለኛል። አይዞህ አትጣ ቀጥል። ጺምህን አርዝመህ ጸጉርህን ያጣኸው ጸጉርህን ያጣኸው ጸጉርህን ያጣኸው ጸጉርህን ያጣኸው ጸጉርህን ያጣኸው ጸጉርህን ያጣኸው ባናትህ ነው እንዴ ስደት የወጣኸው? ሰው ይገጥም የለ እንዲ። እኔም ገጣሚ ነኝ ብዬ አወራለሁ ደግሞ እኮ አላፍርም እኮ። ሰው ይገጥም የለ እንዲ እንዲ ባናት ነው እንዲህ ስደት የወጣው። ስደት ዘገኝ ዘገኝ። ምን አልከኝ? እሺ አስማግተኝ ታክሲ የምንሄዳለው የተሳፈሪብኝ ዋጉም ያለው የምርህን ነው? እኔ አልገባኝም። እናንተ ገብቷችሁ ነው የሳቃችሁት? ደስ ይላል እኮ አንተ ደስ አይለም? እኔ አልገባኝም። ዚስ ኢዝ ማይ ደርቲ ማይንድ አጃልኩሚን ገባ
አንድ አንድ ሰዎች እኮ ማለት ነው ይገለገላሉ ያዙ ይልቀቁኝ ይላሉ እንጂ በተለቋቸው እኮ ምንም አያደርጉ። እና እንደዚህ አይነት አዝግ ጓደኛ ካላችሁ ይሄን ቪዲዮ ሜንሽን አድርጉልኝ። ከፋዳ ሚስት ሲኖር ኦኬ ከኛ መጣን ሸበላ ሚስቴን አስተውቀ ይላል ይስተነች ሸበላው እንዴ ይስተና አንቲ እንዴ ነሽ ብቻ የስደት ሚስቴ ነሽ በጣም ነው ወዳት በጣም ነው ማከብራት በጣም ቆንጆ ነው ቴንክ ዩ ወልንጃ በጣም አመሰግናለሁ አንቺ ራስ በጣም ሁለት ልጆች አፍርተናል አ ሚስተር ቆንጆ ሚስት በል ታማኝ ሆነሽ ሚስተር ልጅ ያለው ሴት ወዳል በጣም አይደል ወዳል እውነት ደስ ይላል ወይ ነው ሸበላ አንቺ ገበናሽ እና ቡና ፈላ እንዴ በኋላ በቃ ጓሮ ገባ በቃ ደውላለሁ እሺ ግባ ጓዳ ጓሮ ገባ ደስ ይላል እንዴ ባስስ ዋው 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 ዴ ማስታወቂያ ሌላ ሌብል ገብቶ ይል እንዴ ሌላ ሌብል ዴት እንዴት ነበር ሸራ በላ እንዴ አረ በርገር ነው በላ ነው እኔ ማጅራልኝ እንዴ ምግብ ይያለ ጫማ መበላው አረ እኔ ኪስ ገባ ወይ ነው አልኩ እና ሂሳብ ሳልከፍል ለወጣለሁ ወይ እንደሴት ቦርሳ ይያል ዞር ከምን ያውጥቼ ከፍላለሁ ከኪሴ ገብቼ እንጂ ቆይ ለምን አልገይዛ ተጣከምም ይሄን ሰው ማከም ጀመሩ እንዴ አይ እና በቃ ልክ ከቤት ጋር ይወጣ ደወለ አረ ማዘር ደወለች ጀመው ማዘር ደወለች በቃ ዛሬ ገደለች ዛሬ በላች በቃ አረ አምጣው ችግር የለውም እኔ አዋራቸዋለሁ እንደው ማጣው እኔ አዋራታለሁ ችግር የለውም ሄሎ ሰላም ነው ማዘር አንተ ቀማላን በግ ያረው ግጭፈት እቃውን ሰጣጣ ቤት አባረርከው አንተ ኮሰረት ፊት ቶሎ ተመለስ እንቁሊት ሄሎ ማዘር ጓደኛ ምን ነኝ ዘራር ምን አንተ ወሮ በላ ልጅ አንተ ጋር ያለው አንተ የድል ኩባያ አንተ ነው ደም ልጅና በላሸው እንቁልቲ አዞላ ምን ይያለች ነው ምን ይሽ ነው አራ ማዘራ ምንድነው እንዴ ምን አይነት ስድብ ነው የምትሳደቡት ምን አይነት ስድብ ነው የምትሳደቡት እንዴ ምን ነው ስነ ስርዓት ያዘው የምን አባት ስድብ ነው ገና መልተ ታደኩኝ አንተ የሰይጣን ጀመና ሸል ያውራ ደሩ እዲ እዲ ሸፋዳ ደሩ እናንተ እንትን ኮመንት ግዜ ግንጀ ኮመንት ማየት ስገባ አንዱ ምን ይላል ነኝ አንዱ ኮመንት ሴት ይጣፈው እንዴ ይጣፈው አላውቅም አንዱ ኮመንት እንዲው ያንቺን አማርኛ ያንቺን አማርኛ መልሰመበት የት ሊድ አማርኛሽ ሁላ ግርግር አለኝ አለ እና ምን አባህና እና አማርኛ ግርግር ይላል አማርኛ ግርግር ይላል ይላል እና ግርብልተህ ነው እግር ተወለደህን የፈረላ ቁጭን ያረጋግ ደሞ እንዳት በለ ደሞ ያ ዋው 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 የውለት ዋው እንዴ ፈረንጅ ነው ወይስ አበሻ ነው ወይስ ልጅቷ ውስጥ አለች አባቴ እንዴት ነው ተታስመስለው የምር ጀግናና አባቴ እኔ 45 አመት ነው ባዛር ላይ የገጠመሽ አስቂኝ ይገጠመኛል አስቂኝ አልጋ ይዤ ተኝቼ ሳለሽ አውሮስ ጀበርዶይ ነበር እሺ ከዛ ለባል አልጋ ቤቷ መጣ ብጥብጥ ሻዬ የኔ ቡጣ እነነነን ትሬ ትልቅ መሆኔ ነረስተዋልሽ እኔ ግን እድሜ 45 አመት ነው እሺ የተወለድሽ በኃይለ ስላሴ ውስጥ ነው በታክሲ ላይ በጣም እጻለሽ ይላሉ ያሳፍሩኝም ብር ይዤ እንደዚህ ስቆጥር ደግሞ አምጪ ማን ሰጠሽ ይሉኛል ባላል ጋውሽ በቃ ባለው 45 አመት ይገባል እኔ ትልቅ ሴት አሮጊት ነኝ እንደነብሩሽ አንቺ አልጋው ላይ ልጅ
ትሸኛለሽ ትሸኛለሽ ወይስ የለሽ ልጅ አለሽ? አዎ ማማውን ፈጣሪ የሰጠኝ ልጅ አለ። ገዙሽ ከፈለጉ የት መተው ነው የሚያገኙሽ? አንቺ አዲስ አበባ ኤግዚቢሽን 3 ቁጥር አዳራሽ ገናን ባዛር ኤግዚቢሽን ማዕከል ባቱና ምን ይመጣል? ገዛ ገዛ አርጉነ ምገዛ ይገዛል ማይገዛ ይጓዛል። ማየት ማመን ነው መግዛት ብልህነት ነው። ዋው የምለጅ ያራዳል። ሰላም ገስግስ ይባላል። ያከራየነ ሰው ምርጥ ሰው ነው። ይቅናው ይመቸው ይመቸው። ለካ አጭር ሰው ቶሎ ያረጅም የሚባለው እውነት ነው። አሁን እሱ 45 ዓመት ይመስላታል። እቲ የምር ተመችታኛለች። ፈታ ያለች ልጅ። ከምር ግን ማንም ሰው ማገዝ ያለበት እንደዚህ አይነት ሰው ነው። ያራዳል ልጅ ይመችሽ። አይን እያየ ማውራት የሚፈራው ጀለስ። አንተ በአንድ ሳምንት አምጣ ይለኛል እንዴ? ምን አይነት ሰው ነው? ፈጣሪ አንተ ከየት ይመጣል? ከየት ይመጣል? ብድር አለብን። ከየት ይመጣል? በአንድ ሳምንት አምጣ። አዎ ይኸውልህ፣ ብድር አበደረኝ። ገና አንድ ሳምንት እኮ ነው። ገና አንድ ሳምንት ማለት ነው። አንድ ሳምንት ነው። በዚህ ኖሮ ከየት ይመጣል? ምን ለአስር ብር ብድር ልትሞት ነው? ከፋር ባያከ አይደለም። ከየት ይመጣል ነው የምልህ። ከየት ይመጣል? ከየት ይመጣል? ከየት ይመጣል? ቢኖረኝ ነው የሄደ ነው። ምንድን ነው ግን አይኔን እያየ የማታወራው? ቆይ ያልገባኝ አንድ ነገር አለ። ለምንድን ነው አይኔን እያየ የማታወራው? አይኔን እያየኝ ነው እራሱ። ዝም ብለን አናወራም እንዴ? ምንድን ነው አይኔ? ለምንድን ነው የማትይኝ? አንተ ሰውዬ ዞር በልልኝ። እያየኝ ነው እራሱ። ቤተሰቦች እንግዲህ 16 ዓመት ሞልቶኛል። ስለዚህ ኮሜንት ሴክሽን ላይ እንኳን ተወለድሽ በሉ። የኔ ፍቅር እንኳን ለ16ኛ ዓመት የልደት በዓልሽ በሰላም አደረሰሽ። እወድሻለሁ። እውነትሽን ነው? 16 ዓመትሽ እውይ የአንቺ ነው የልጅሽ ነው? 16 ዓመት ሞልቶኛል። 16 ዓመቴ ነው? ምን ፍቅረኛሽ ከካደሽ ነው? መሆን አለበት የምር። ሌላው እንግዲህ በስተመጨረሻ ልነግራችሁ የምፈልገው ስለነ አብርሽና ስለነ ሩታ ነው። ስለ አብርሽና ስለ ሩታ በጣም ብዙ ልጆች በቲክቶክ እየቆረጣችሁ ሼር እያደረጋችሁ መልእክት እየላካችሁልኝ ነው። በጣም ብዙ ልጆች አጋጣሚ ቲክቶክ ላይ ስገባ ነው እንግዲህ ብዙዎቻችሁ ይህን ነገር ልካችሁ ያገኘሁት ሼር ያደርጋችሁልኝ እንዴት ታየዋለህ እያላችሁ ያላችሁት ስለላካችሁልኝ በቲክቶክ ሼር ስላደረጋችሁኝ ከልብ አመሰግናለሁ። ግን እኔ እስኪ አንድ ነገር ልበላችሁ። የመጀመሪያው እንግዲህ አብርሽና ሩታ እንግዲህ በዩቲዩብ በቅርብ ጊዜ ከመጡ ዩቲዩበሮች በጣም ዩቲዩብን እየተቆጣጠሩ ያሉ ሚዲያን ለመልካም ስራ እየተቆጣጠሩ ያሉ ህዝቡን እያዝናኑ ያሉ እያስተማሩ ያሉ ምርጥ ዩቲዩበሮች ናቸው ብዬ አስባለሁ። ምክንያቱም አንድ ሰው ጠንክሮ ከሰራ ለፍቶ ከሰራ ካላለመጠ ለውጥ እንደሚያሳይ በእነዚህ ዩቲዩበሮች አይቻለሁ። አንዳንዶቹ ሲወቅሷቸው ሰማለሁ። ይሄ ነገር ያው ስክሪፕት ነው፣ ተነጋግረውበት ነው፣ ነገሩን አጥንተውት ነው፣ ለዩቲዩብ ሽቀላ ነው፣ ዋቴቨር እናንተ የፈለጋችሁትን በሉ። እነሱ ግን ስራቸውን እየሰሩ ድራማም ይሁን ተነጋግረውበትም ይሁን ትልቁ ነገር የሰው እምነት አልነኩ፣ ብሔር አልነኩ፣ ፖለቲካ አልገቡ፣ በራሳቸው ሙድ ህዝቡን ዘና እያደረጉ እያስተማሩ ስለሆነ የምር አብርሽና ሩታ በዚሁ ቀጥሉ። እንግዲህ እንደምታዩት ቪዲዮ ላይ የምር ደስ የሚሉ ጥንዶች ናቸው። አብርሽም ፈታ ያለ ፊቱ ብቻ የሚበቃ፣ ሩታም ደግሞ እንደዚሁ ፈገግ ያለች ምርጥ ልጅ ናት። የምር ሪከርድን የሰበሩት ሪከርድ ሙዚቃ እንኳ የሚገርም ሙዚቃ ተለቆ ከአምስት ከስድስት ሚሊዮን ቪው ላይ 20-30 ሺ ላይክ ምናምን የምናየው እነሱ ግን ከሁለት መቶ ሺህ ምናምን ቪው እንደምታዩት 20-30 ሺ ላይክ ነው የሚያገኙት። ሪከርድ ነው፣ ሪከርድ ሰብራችኋል። ዋው ዋው፣ የሚገርም ነው። ለማንኛውም የእውነት እኔ በጣም የተደነቅኩባችሁ እንደዚህ አይነት ኮንተንት ክሬተር መሆን በራሱ አንድ ብቃት ነው። ይህ የድንቃድንቅ ዩቲዩብ ነው። ሰብስክራይብ